ድንግል ሆይ የእግዚአብሔር ማደሪያ ንጹሕ አዳራሽ ነሽና ጠላቶቼ ያቺ የሚመካባት እመቤት ወዴት አለች ብለው እንዳይዘባበቱብኝ እኔን ባሪያሽን ለሐዘን ለትካዜ አሳልፈሽ አትስጭኝ። እመቤቴ ማርያም ሆይ የዚህን ዓለም ቅባት ዘይት አይደለ የምስጋና ሽቱ መቀባት ለተገባው ራስሽም ሁሉ ሰላምታ ይገባል። ድንግል ሆይ በነፍሰ ሥጋ በውስጥ በአፋ ንጽሕት ነሽና እኔን ኀጥውን ባሪያሽን በቅዱስ ቁርባኑ ፍም ሁሉ ያነጻኝ ዘንድ ሰማያዊውን ቄስ ሱራፊን ሁሉ ዘዥልኝ። እመቤቴ ማርያም ሆይ ብርሃነ መለኮት ፈጽሞ ለተዋሃደው ለራስሽ ጸዳልም ሁሉ ሰላምታ ይገባል። ለፊትሽ ጸዳልም ሁሉ ሰላምታ ይገባል። ከፀሐይ ከጨረቃ ከከዋክብት እጅግ አንጸባራቂም ነውና። እመቤቴ ማርያም ሆይ ድንግል ማርያም ሆይ የመግቢያ መውጫዬን ጎዳና ጥረጊልኝ፣ በመዓልትና በሌሊትም ከሚያሸምቅ ማጅራት መች ሁሉ ጠብቂኝ። እርሱ የተንኰል ወጥመድ አጥምዶ ጉድጓድ ቆፍሮ ይጠብቀኛልና። እመቤቴ ማርያም ሆይ ልዩ ለሆኑ ለዐይንሽ ቀራንብት ሁሉ ሰላምታ ይገባል። የቀያፋና የሐና ቅንዓት ልጅሽን ሁሉ ባሳመመ ጊዜ እንባን ሁሉ የቋጠረ ደመና ሆኗልና። ድንግል ሆይ ንጽሕናን ቅድስናን የተጎናጸፍሽ ነሽና ጸዋሬ ዜና ገብርኤል በብስራቱ ደስ እንዳሰኘሽ ልቦናዬን ደስ የሚያሰኝ ነገር ሁሉ አሰሚኝ። እመቤቴ ማርያም ሆይ እንደ ጥቅምት ውሃ ለጠሩ እንደ አጥቢያ ኮከብ ለሚያበሩ ዐይኖችሽም ሁሉ ሰላምታ ይገባል። ድሃ አደጉን ችግረኛውን ሁሉ ይመለከታሉና። ድንግል ሆይ ኑፋቄ ልቡና ሐኬተ ሕሊና የሌለብሽ ንጽሕት ነሽና በጽኑ የልቅሶ ገመድ የተተበተብኩት እንዳልሆን ልቤ ባዘነና በተከዘ ጊዜ ታረጋጊኝ ዘንድ ፈጥነሽ ድረሽልኝ። እመቤቴ ማርያም ሆይ ንቁሃን ለሚሆኑ ጆሮችሽም ሁሉ ሰላምታ ይገባል። የሁሉ ጌታ እግዚአብሔር በገብርኤል ተመስሎ በመጣ ጊዜ ቃሉን ለመስማት በቅተው ተገኝተዋልና። ድንግል ማርያም ሆይ ለይቅርታና ለቸርነት የተጋሽ ስለሆንሽ ልቤ ሐዘን እሳት በተቃጠለ ጊዜ ቸልተኝነት የሌለባቸው ጆሮችሽ ሁሉ ነግሬ ያድምጡልኝ። እመቤቴ ማርያም ሆይ የራሔልንና የልያን ልጆች ልጅሽን ሁሉ በሰቀሉ ጊዜ በእሳት እንባ ሁሉ ለተቃጠሉ ጉንጮችሽም ሁሉ ሰላምታ ይገባል። ድንግል ሆይ እጅግ በታመነው በተደነቀው የጥበብሽ ስልት ሁሉ የደም ወገን ከሚሆኑ ከዱር አንበሳዎች ሁሉ ዲያብሎስ አድኝኝ፣ የነፍሴ አምባ መጠጊያ ነሽና። እመቤቴ ማርያም ሆይ መልካም መዓዛ ያለው የሽቱ መፍለቂያ ለሚሆኑ አፍንጮችሽም ሁሉ ሰላምታ ይገባል። ክቡር ከሆነ ከጠረጴዛ ዕጣን ሽታ መዓዛ የተለየ ነውና። እመቤቴ ማርያም ሆይ ድንግል ማርያም ሆይ ያዕቆብ በፍኖተ ሎዛ በወርቅ መሰላል ሁሉ አምሳል እንዳየሽ ሁሉ ለእኔም የሕይወት መሸጋገሪያ ድልድይና ምርኩዜ ነሽና። ስለዚህም በፍርድ ቀን ዋስ ጠበቃ ትሆኚኝ ዘንድ እማልድሻለሁ። እመቤቴ ማርያም ሆይ ቀይሃን የፍስሕ አበባ ለሚመስሉ ከናፍሮችም ሁሉ ሰላምታ ይገባል። በንጽሕና በቅድስና የተጌጡ ናቸውና። ድንግል ሆይ
የእውነተኛ ብርሃን መውጫ የምስራቅ ደጃፍ ነሽና ከለቅሶ ከሐዘን ፈጽመሽ አድኝኝ የልቤ ሐዘን ብዙ ነውና። እመቤቴ ማርያም ሆይ የአረጋውያን አባት ሲሆን ካንቺ ሰው ሆኖ ሕፃን በነበረበት ጊዜ ፍመ መለኮቱን ሁሉ ለሳማፍሽ ሁሉ ሰላምታ ይገባል። ድንግል ሆይ እንደ ንጹሕ ዕጣን መዓዛ ያለሽ ነሽና የበደል ኀፍረት ፊቴ በተከናነበ ጊዜ እናቴ ሆይ በደሌን አጥፊልኝ፣ ታረጋጊኝ ዘንድ ሁሉ ፈጥነሽ ድረሽልኝ። እመቤቴ ማርያም ሆይ ምሳሌ ቢታጣላቸውም የጊደር ወተት ለሚጎራበታቸው ጥርሶችሽም ሁሉ ሰላምታ ይገባል። ከተሸለቱ በኋላ ታጥበው እንደነጹ መንጎች ጽድዋን ናቸውና። ድንግል ሆይ የደብተራ ኦሪት የሕግ ምስክሯ ነሽና ልጅሽ ደም አርግቶ አጥንት ሁሉ ሰክቶ የፈጠረኝ እኔን አጥብቀሽ ሁሉ ፈልጊልኝ፣ ከዚህም የበለጠ ጸጋ አልሻምና። እመቤቴ ማርያም ሆይ የመዓርና የወተት መፍለቂያ ለሆነው አንደበትሽም ሁሉ ሰላምታ ይገባል። ይኸውም የፍቅር አንድነት መገኛ ነውና። ድንግል ሆይ ከኢያቄምና ከሐና በሕግ የተገኘሽ ቡሩክት ነሽና እኔ ባሪያሽን ከጠላት ዓይን ሁሉ ሰውረሽ ከነውርም ንጹሕ አድርጊኝ፣ በሰማይም በምድርም ተስፋዬ አንቺ ነሽና። እመቤቴ ማርያም ሆይ ከወይኔ ፍሬ ዘለላ ይልቅ ለሚጥመው ቃል አነጋገርሽ ሰላምታ ይገባል። ማምን ሁሉ የሚያስረሳ ከበገና ድምፅ እጅግ ያማረ ነውና። ድንግል ሆይ የሕይወት ብርሃን መቅረዝ አንቺ ነሽና የዚህ ዓለም ፍቅር ሞገዱ በላይ ላይ ሁሉ ቢያነሳብኝ ይቅር ባይ እናቴ ሆይ ጸጥ ይበል ዘንድ ይህን ሁሉ ገስጪው እንጂ። እመቤቴ ማርያም ሆይ መዓዛው ሕይወትን ለሚያድስ እስትንፋስሽም ሁሉ ሰላምታ ይገባል። በገነት እንደሚገኝ እንደተመረጠ የሽቱ ልዩ መዓዛ ዛፍ ነውና። ድንግል ሆይ ቅዱሳንን ለሚቀድስ ማደሪያ ሆነሻልና መልካሟ ርግብ ሆይ በመልካም ጎዳና መርተሽ ከሞት ሁሉ ሰውሪኝ፣ በክንፈ ረድኤትሽ ጥላ ስር ሁሉ ሸሽጊኝ። እመቤቴ ማርያም ሆይ አስቀድሞ ሶሎሞን እንደተናገረ ከወይን የሚጥሙ ቃል ለሚያፈልቁ ጉሮሮሽም ሁሉ ሰላምታ ይገባል። ድንግል ሆይ ታላቁን ብርሃናዊ መጎናጸፊያ የተጎናጸፍሽ ነሽና የጽድቅ መራቆት እንዳያስጨንቀኝ ጥበበኞች ሁሉ ያልተጠበቡበትን ብልሃተኞች ያልደከሙበትን የጸጋ ልብስ ሁሉ አልብሽኝ። እመቤቴ ማርያም ሆይ እንደ ሌሎች ደናግል የብርና የወርቅ አይደለ የንጽሕና ሐብል ላጠለቀ አንገትሽም ሁሉ ሰላምታ ይገባል። ድንግል ሆይ ጻዳ በምትሆን ርግብን መስልሻለንና የሕይወት ዘመኔ የስንፍናና በንዝላልነት ቢያልቅ ቢቃረብ ሁሉ ንስሐ የምገባበትን ጽድቅ የምሠራበትን ዕድሜ ሁሉ ጨምሪልኝ። እመቤቴ ማርያም ሆይ ኪሩቤል የሚሸከሙትን መለኮት ለተሸከመ ትከሻሽም ሁሉ ሰላምታ ይገባል። ከበደል ቀንበር ሁሉ የራቁ ናቸውና። ድንግል ሆይ የሆሴ የሽቱ ሽልማት ጌጥ ነሽና እመቤቴ ሆይ ልጅሽ ልቤ የተጨነቀበትን ነገር መፍትሔ ሁሉ ይፈልግለት አመሰግነውም ዘንድ ሁሉ ቀና መንገድን ይምራ ሁሉ በይልኝ።